ለስራ ጉዳይ አዋሳ መጥቼ ነበርና ትናንት ማታ ያለኝ እንዳለ ተዘረፍኩኝ። እባካችሁ ላንድ ቀን ማደሪያ ካላችሁ ብዬ ነበር። እኔ የመጣሁት ከጎንደር አካባቢ ነውና እናት እዚህ አካባቢ በጣም ተቸገርኩኝ ለማደር እና እባካችሁ ላንድ ቀን ማደር ትችላለሁ? አይ ዘረፉኝ አለ እና ለአንድ ምሽት ማደር ፈልጌ ነበርና አጥቶኝ ብዙ ቦታ ጠየቅኩኝ። ሁሉም እምቢ አሉኝና ምናልባት እናንተ ከቻላችሁ ብዬ ነበረ። ልግባ? የምርሽና? አመሰግናለሁ። በጣም አመሰግናለሁ። ለባል የተዘጋጀ እንቁላል ነው። እንቁላል ሰጥቻለሁ ማለት ነው። ለማንኛውም ብዙ አትጨነቁ ቤተሰቦች። ካሜራ አዘጋ እናትንኝና ለባል እንቁላል አለ። በጣም አመሰግናለሁ። አመሰግናለሁ።